ሃይ ህሉና መለሰ ነኝ። ዛሬ ስለ ስዊች ኬዝ ነው ማስረዳችሁ። አብራችሁን ቆዩ። ጃቫ ላይ ስዊች ለመስራት በመጀመሪያ ቫሪያብል እንሰራለን። ምንሰራው ቫሪያብል ኢንቲጀር ቫሪያብል ነው። ቫሪያብላችንን ከሰራን በኋላ አሁን የምጽፈውን ነገር እንዳለ ትጽፉታላችሁ። ይሄኛውን ኮድ ከጻፋችሁ በኋላ እንዳለ እዚህ ጋር የጻፍኳቸውን ከጻፋችኋቸው በኋላ ኮምፓይል ታረጋግታላችሁ። ከዛ በኋላ ራን ትሉታላችሁ። ራን ስትሉት your number is 1 ይላል። your number is 1 ያለበት ምክንያት እዚህ ጋር መጀመሪያ ቫሪያብል እንፈጥራለን። ስዊች ኬዝ እንደዚህ ነው። መጀመሪያ ቫሪያብል ቫልዩ እንሰጣለን። ከዛ በኋላ እዚህ ጋር ስዊች እንልና ቫሪያብል የቫሪያብል ስማችንን በብራኬት ውስጥ እናስቀምጣለን። ከዛ በኋላ ኬዝ 0 ሲሆን ይሄ ቁጥር 0 ከሆነ ሲስተም ዳራው ዳፕሪን ላይን ብለን 0 ነው እንላለን። ከዛ በኋላ ያቆማል ፕሪንት አውት ማድረጉን። አሁን ግን 1 ስላልኩት ዋን ገሄዳል። ዜሮ ከሆነ ይሄኛውን ነበር የሚያደርገው። ስለዚህ ይሄኛውን ይዘለውና ኬዝ ዜሮን ይዘለውና ወደ ዋን ይሄዳል። ወደ ዋን ሲሄድ አሁን ኢንፑት ያደረኩት ዋን ነው። እዚህ ጋር ቫሊዩ ዋን ነው። ስለዚህ ሲስተም ዳራ ዳ ፕሪንት ላይን እና ዩር ነምበር ኢዝ ዋን ይላል። ከዛ በኋላ ብሬክ ያደርጋል። እነዚህ ጋር አይሄድም፣ እነዚህ ኮዶች ጋር አይሄድም። ስዊች ኬዝ ይሄ ነው። ብሬክ ባይኖር ደግሞ እንደዚህ አይነት ነገር ይከሰት ነበር። ሁሉንም ብሬኮች ታጠፏቸዋላችሁ ለጊዜው ነው። ከዛ ኮምፓይል አድርጋችሁ ራን ስታረጉት ኬዝ ዋንን ጋር ይሄዳል። ዜሮን ይዘለዋል፣ ዜሮን አያነበውም። ከዛ በኋላ ኬዝ ዋን ጋር ይሄዳል። ኬዝ ዋን ጋር ከሄደ በኋላ ያስገባሁት ዋን ስለሆነ እዚህም ጋር ያለው ዋን ነው። ኬዜ ዋን ከሆነ ዩር ነምበር ኢዝ ዋን ይላል። ከዛ በኋላ ብሬክ ስላላረግኩለት ቀጥታ ሁሉንም በተርታ ፕሪንት አውት ያደርጋል ማለት ነው። ብሬካችሁ እንደገና አስገቡትና ሌላ ነገር ደግሞ ላሳያችሁ። ብሬካችሁን ካስገባችሁ በኋላ ኮምፓይል አድርጉት። ከዛ በኋላ ራን ስታደርጉት ያው ዋን ነው የሚያወጣው። ግን አሁን እዚህ ጋር ያለውን ቫሊዩን እንቀይረው፣ ወደ ሁለት እናደርገው። ሁለት አድርገን ኮምፓይል አድርገን ራን ስንለው ዩር ነምበር ኢስ ቱ ይላል። ቅድም እንዳሳያችሁ እንደገና ኬዝ ዜሮ እና ኬዝ ዋንን ይዘላል። ከዛ በኋላ ወደ ኬዝ ቱ ይሄዳል ማለት ነው። እንደገና ዜሮን ብናደርግ እንደዛው ነው። ዩር ነምበር ኢስ ዜሮ ይላል። ከዛ ራን ስናደርገው ዩር ነምበር ኢስ ዜሮ ይላል። እዚህ ጋር ውስጥ ያለውን ሲስተም ዳራው ዳ ፕሪንት ላይን የሚለው የምትፈልጉትን ነገር ማድረግ ትችላል። ዜሮ ሲሆን ከፈለጋችሁ ሰላም ነው ሚል ማድረግ ትችላላችሁ። ለምሳሌ አድርጌ ላሳያችሁ፣ ሰላም ነው ማድረግ ትችላላችሁ። ከዛ ኮምፓይል አድርገን ራን ስንለው ዜሮ ስለገባ ሰላም ነው የሚያወጣልን ማለት ነው። ሲስተም ዳራው ዳ ፕሪንት ላይን ብሎ ሰላም ነው ብሎ ያወጣልናል ማለት ነው። እንደዚህ ማድረግ እንችላለን። ሌላው ደግሞ በስትሪንግ ከፈለግን በደብል እና በኢንት ተመሳሳይ ነው። ደብል ካረጋችሁት በዴሲማል አርጋችሁ ቁጥሮቹን በዴሲማል ቀይራችሁ ማውጣት ትችላላችሁ። ግን አሁን ደግሞ በስትሪንግ እናርገው። በስትሪንግ ለማድረግ የምትፈልጉትን ቫሪያብል ስምና እኔ የምጽፈውን ጽፋላችሁ። እኔ የምፈጥረው ስትሪንግ ሮባት ነው። የሆነ ሮባት ሄሎ ሲባል ሀዋርዩ ምናምን እያለ የሚመልስ ሮባት ነው የምሰራው። ኮፒ አርጉት ነው የምሰራው። ስትሪንጉን ስጽፉ ኮቴሽን ውስጥ መክተት አለባችሁ። ኮቴሽን ውስጥ ካልከተታችሁት ላይሰራ ይችላል። ስለዚህ በኮቴሽን ውስጥ ከታችሁ ስሩ። ይህንን ታስገባላችሁ። እኔ የሰራሁት ስዊች ኬዝ ይህንን ነው የሚመስለው። ይኛውን ጽፉታላችሁ። ፓውዝ አድርጋችሁ መጻፍ ትችላላችሁ። ይኛውን ጽፋላችሁ። ከዛ በኋላ አሁን ኮምፓይል ባረገው እዚህ ጋር ተሳስቻለኝ፣ ቫሪያብል ኔሙን አላስገባውም። ቫሪያብል ኔሙን ካስገባኝ በኋላ ኮምፓይል አድርጌ ራን ሳረገው ሄሎ ብሎ ይወጣልኛል ማለት ነው። ምክንያቱም ሄሎ ብዬ አስገባውኝ ይኛው ሮቦቱ ነው እየጠየቀ ያለው፣ ሰዎቹን እየጠየቀ ነው። ሄሎ ሲላቸው ሄሎ ይላሉ። መጀመሪያ እንዲለያዩ አድርጌ በካፒታል ና በስሞል ሌተር፣ ይሄኛው ስሞል ነው ይሄኛው ካፒታል ነው የሚያወጣው፣ ካፒታል አድርጌ ይወጣል ማለት ነው። ከዛ በኋላ ሀው አር ዩ ብልበት፣ ሀው አር ዩ ብዬ ብጽፍ እዚህ ጋራ ተመሳሳይ ስፔሊንግ መሆን አለበት። ካፒታል ካለ ካፒታል መሆን አለበት፣ ሎወር ኬዝ ካለ ሎወር ኬዝ መሆን አለበት። እንደዛ አድርጋችሁ መጻፍ አለባችሁ። ያለበለዚያ ኬዝ ሴንስቲቭ ስለሆነ ኢረር ያደርግባቸዋል ማለት ነው። ስለዚህ በትክክል ጻፉት። ወይም ደግሞ እኔ ማድረገው በቀላሉ እዚህ ጋር ካፒ ፔስት አድርገዋለኝ። ከዛ በኋላ ይሄኛውን ኬዝ ሳስገባለት ኬዝ ሀው አር ዩን ሳስገባለት ኮምፓይል አድርጌ ራን ላድርገው እና ላሳያችሁ። ራን ሳደርገው ሮቦቱ አም ፋይን ብሎ ይመልሳል ማለት ነው። ሀው አር ዩ ስል አም ፋይን ብሎ ያስገባል። እንደገና ደግሞ ዋት አር ዩ ዱይንግ የሚለውን ካፒ አድርጌ ፔስ ሳደርግበት እዚህ ላይ እና ኮምፓይል አድርጌ ራን ብለው አም ለርኒንግ ጃቫ ይላል። እንደገና ቀጣዩንም እንደዛ ባደርገው ሁሉንም ኬዞች እንደዛ ማድረግ ይችላል ማለት ነው። ቀጣ ሰውየውን ዋት ዱ ዩ ዱ አፍተር ዩ ለርን ጃቫ የሚለውን መጠየቅ ይችላል። እንደዛም ከሆነ ቀጥታ ወደ ኬዙ ይሄድና እነዚህን ሁሉ ዘሎ ቀጥታ ይዘልና ይሄኛውን ያለውን ሲስተም ዳራ ወደ ፕሪንት ላይን ያደርጋል። ይሄኛውን አድርገን ብናይ ከዛ በኋላ ኮምፓይል አድርገን ራም ብናደርገው ይነግራም አዩ ሰብስክራይብ ቱ ሁሊ መሌ ቴክኖሎጂ ቻናል ሚል ያደርጋል ማለት ነው። በዚያውም ሰብስክራይብ አድርጉ እያለ ነው እና እንደዛ ያደርጋል። ከዚህ ውስጥ ያሉት ነገሮች ሌላ ነገር ብንለው አሁን ለምሳሌ ዌር አር ዩ ፍሮም ብለው
ራምባራጎ አይ ዶንት ኖ ነው የሚለው ምክንያቱም ዲፋልቱ ማንኛውም ጥያቄ ከነዚህ ውስጥ ካሉን ጥያቄዎች ሌላ ጥያቄ ስጠይቁት አይ ዶንት ኖ ነው የሚለው ስፔሊንግ ራሱ አሳስቼ ብጠይቀውን እዚህ ጋር ያለው ይሄኛውን ሎወር ኬዝ አርጌ ብጠይቀው ኮምፓይል አርጌ ራን ሳረጋው አይ ዶንት ኖ ነው የሚለው ምክንያቱም ይሄኛው ሎወር ኬዝ ነው ተመሳሳይ ጥያቄም ቢኖር ግን ምርጫው ላይ መሆን ያለበት ምታስመርጡታ ዌብሳይት እየሰራችሁ ከሆነ ወይም ደግሞ አንድ ሶፍትዌር እየሰራችሁ ከሆነ ማስመረጥ ያለባችሁ ትክክለኛውን ኬዝ ነው በካፒታል ከሆነ ካፒታል አስገቡ ትላላችሁ ካፒታል ካልሆነ ደግሞ ካፒታል ለማስገቡ ወይም ደግሞ ሞር ክሪኤቲቭ መሆን ከፈለጋችሁ ሁለት ኮፒ ፔስት አረጉና አንዱን ሎወር ኬዝ ታረጉታላችሁ አንዱን ደግሞ አፐር ኬዝ ታረጉታላችሁ ከዛ በኋላ ሁለቱንም ሲያስገባ ሰውየው አንፋይን ሚል ደርሰዋል ማለት ነው ሁለቱንም አሁን ይሄኛው በሎወር ኬዝ ነው ያደረኩት አንፋይን ሚል ደርሰዋል ማለት ነው እንደዚህ እያደረጋችሁ መስራት ትችላላችሁ ለዛሬ ያቀረብኩት ፕሮግራም ይህንን ይመስላል ስለ ስዊች ኬዝ ያስረዳኋችሁ ይህንን ይመስላል ጥያቄ ካላችሁ ethio.blogspot.com ላይ ገብታችሁ መጠየቅ ትችላላችሁ ኮሜንትም ላይ መጻፍ ትችላላችሁ ጥያቄያችሁን ስለ አቀራረቤም ኮሜንት መስጠት ትችላላችሁ ካልተመቻችሁ ንገሩኝ ከተመቻችሁም የበለጠ አሻሽልላችኋለሁ ከተመቻችሁ ቪዲዮዎች ላይክ አድርጓቸው ይሄኛውንም ቪዲዮ ላይክ አድርጉት ካልተመቻችሁ ደግሞ ዲስላይክ አድርጉት ለዛሬ ያቀረብኩት ፕሮግራም ይህንን ይመስላል ስለያችሁልኝ አመሰግናለሁ ቴንክ ዩ ቻው